አርሶ አደር ዘውዱ አሸቴ ገና ከመለዶው አንስተው በማሳቸው ላይ ተገኝቷል። ለርሳቸው ይህ ወቅት የወራት ድካማቸውን ውጤት ለማየት ጥቂት ጊዜ ብቻ የሚጠብቁበት ነው። በኩታ ገጠም እርሳቸውን ጨምሮ ሌሎች አርሶ አደሮች ላለሙት የስንዴ ማሳም ተገቢውን እንክብካቤ እያደረጉለት ነው። ተግባራችን እየፈጸምን እንገኛለን። እንክብካቤው አረምን ክትትል በማድረግ እንደገና ጸረ አረም መድኃኒት ባላንስ በመጠቀም ከዛ ከተባይ ክስተት በየሳምንቱ በቀን ሁለት ጊዜ በማየት ክትትልና ቁጥጥር እናደርጋለን። በአማራ ክልል የሰሜን ሸዋ ዞን በ2014-15 የመኸር ወቅት ከ504000 ሄክታር መሬት በላይ በተለያዩ ዘር ሸፍኗል። የስንዴ የጤፍና የማሽላ ምርቶች ዋና ዋናዎቹ ናቸው። ከነዚህ መካከል 146000 ሄክታር መሬቱ በስንዴ የተሸፈነ ነው። በአማራ ክልል የሰሜን ሸዋ ዞን የግብርና መምሪያ ለስንዴ ልማት የተለየ ትኩረት መስጠቱ ለዞኑም ሆነ ለኢትዮጵያ የተለየ ትርጉም እንዳለው በማመን እየሰራ መሆኑን ይገልጻል። በስንዴ ልማት የተጀመሩ ትላልቅ ስራዎች አሉ። ከዚህ አንጻር እኛም አጠቃላይ ከአረስነውና ከዘራ ነው ወደ 146000 ሄክታሩ ሙሉ በሙሉ ስንዴ ነው የዘራ ነው። መዝራት ብቻ አይደለም ከ56000 ሄክታር በላይውን በክላስተር አደረጃጅተን የዘራንበት ሁኔታ ነው ያለውና በዛ ደረጃ ጠንካራ ስራዎች ስንሰራ ቆይተናል። በሰሜን ሸዋ ዞን ተጨባጭ ሁኔታ ሁሉም ሰብሎች ያስፈልገናል። ነገር ግን ስንዴ በልዩ ሁኔታ እንዲመረት እንፈልጋለን። ምክንያቱም እኛ በዞናችን ስንዴ ጭምር የሚረዱ የሴፍትኔት ወረዳዎች ጭምር አሉ። ሊያውም ደግሞ የሚላክልን የተቀቀለ የማይበቅል ስንዴ ማለት ነው። ሶኛ እንደ ሀገር እንደ ዞናችንም ይሄን ታሪክ መቀየር አለብን ብለን ስራዎች እየሰራን ነው። በዚህ ምርት ዘመን ከሚሰበሰበው ምርት ውስጥም ለውጭ ገበያ በማቅረብ የውጭ ምንዛሬ ግኝትን ታሳቢ አድርጎ እየሰራ መሆኑን የዞኑ የግብርና መምሪያ ይገልጻል። ሆኖም ለዚህ ውጤት በምርት አሰባሰብ ላይ ብክነት እንዳይፈጠርና ግብርናውን ለማዘመን በዞኑ አርሶ አደሮች የሚቀርበውን የኮምባይነር ጥያቄ ለመመለስ እየሰራ ስለመሆኑም የሰሜን ሸዋ ዞን ግብርና መምሪያ ገልጾልናል። አምርተን ኤክስፖርት እናደርጋለን። ከ1.2 ሚሊዮን ኩንታል በላይ ምርት ኤክስፖርት እናደርጋለን ብለን በቅዳችን ይዘን እየሰራን ያለ ነው ማለት ነው። ሁሌ በበሬ ጎትቶ በበሬ ታርሶ ለውጥ ይመጣል ብለን አናምንም። ለዛም በዚህ አመት 35 ትራክተሮች አስገብተናል። በተለይ ዘመናዊ የተሻሻሉ ቴክኖሎጂዎችን፣ መሰብሰቢያዎች፣ መውቂያዎች፣ ማሽኖችን ከክልሉ ጋር ጭምር በመነጋገር የማስገባት ስራዎች እየተሰሩ ነው ያለው። አርሶ አደር ዘውዴ ሸቴና ሌሎችም አርሶ አደሮች አሁን እያዩት ያለው የሰብል ቁመና ካለፈው የምርት ወቅት የተለየ ተስፋን እንዲሰንቁ አድርጓቸዋል።